ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ብዙ ጊዜ ጠፍቻለሁ። ከዚህ በኋላ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁኝ። ዛሬ እንግዲህ ከጠፋ በኋላ ለመጀመሪያ ጊዜ የማሳያችሁ የወሎ ባህላዊ የነፍሰ ጡር ሴቶች መውለጃቸው ሲደርስ ልክ በነጮቹ ቤቢ ሻወር እንደሚባለው በወሎ አካባቢ ደግሞ ፋጢማ ቆሪ ይባላል። በሙስሊሙ ህብረተሰብ ዘንድ ወይም ደግሞ በክርስቲያኑ ደግሞ የማርያም መምጫ ይባላል። ግን ያው በተለምዶ የሚታወቀው ወሎ አካባቢ ፋጢማ ቆሪ ይባላል። ፋጢማ ቆሪ መውለጃዋ ሲደርስ ከተወሰኑ ቀናቶች በፊት ገንፎ፣ የተዘጋጀውን የገንፎ እህል ቅመሱ ይባልና ያው ይጠራል። ከዛ እናቶች ተሰባስበው ይመርቋታል፣ ጥሩ ነገሮችን ይመኙላታል። እና እሱን ባህል ለማሳየት ፈልጌ ነው። እስከ መጨረሻው ድረስ ተከታተሉ። ይህ የፋጢማ ቆሪ ዝግጅትም የተዘጋጀው ለእህታችን ለናርዶስ ሰለሞን ወይም ለሙዬ ነው። ተከታተሉት። እንግዲህ አንገቷን ለመቃ የተቀላላት ከደረትም ለራት የፈጠረባት ሽባን ለመዛረግ የተሳበላት ወገቧ ቀጥሮባ አንጀትም የላት የብርቱ አራሽ ልጅ ናት የባለ ጥማት ዋዛዋ ሁሉ የጥርኝ ዝባድ እንጃ በላ ወሴ እንጃ በዳሌል በቀበብን ባርዶ ይዞኛለን ይል ያዝጇን እጋደጇን ሰንቦጇን ያዝጇን እጋደጇን ሰንቦጇን ያዝጇን እጋደጇን ሰንቦጇን ያዝጇን እጋደጇን ሰንቦጇን አሁን እንግዲህ ገንፎውም ተዘጋጅቷል። ለመብላት ሁሉም ሰው ዝግጁ ሆኗል። ግን ከመበላቱ በፊት ወላዷ ወይም ነፍሰ ጡሯ በሰላም እንድትገላገል ቢያንስ ቢያንስ ሶስት እናቶች መመረቅ አለባቸው እና እሱን ሰምተን ይቀጥላል ፕሮግራም ማለት ነው። አያት ሩሃት ትስማ፣ ሰው ሁሉ ሰው አይስማ፣ ሁሉም ሽፍን ድብቅ ትበል፣ በሰላም ድልድል ያርጋት፣ እመቤቴ ድንግል ማርያም ደስታውን ያሰማል። ወሎ መጀን፣ ደጋጎቹ መጀን። አሜን። እንግዲህ በሰላም እመቤቴ ሁለት ታርክ፣ አሜን፣ ጭንቁን ትቀንስልሽ፣ አሜን። እኛም ተሰብስበን እልል ለማለት ያብቃል። አሜን፣ አሜን። ይሁን ይሁን።
ታሪክ ይበልክ መስሽ ምስም ለቤቴ ማርያም አሜን በሰላም ትገላግልሽ አሜን እኔ ልጅሽ ለክፉ አርቶ ለቤቴ ይናውጣ ያብቃ አሜን በሰላም ተገላግል አሜን ምጥሩን ያቅልልሽ አሜን ለጃስተሉናቸው አየንም ወደረ አቀረም ተበየነ ወጣልም ወረረ ጠየቅም ማገኘነ የነሱንም ድግስ ማሩንም በላለው ዘፈኑ አማረንጂ ከኛስ የጠላለው መሐረቡ ሌላለ ያላየ ሰርገኛ ሻሹ ሻሹ ሌላለ ያላየ ሰርገኙ ተቋጥሮ መሄዱን መላው ቁትያለኛ መላው እንግዲህ የዛሬው የፋጢማ ቆሜ ዝግጅት አሁን በማለቅ ላይ ነው ያለው። ገንፎም ተበላ፣ እናቶችም ሶስት እናቶች መርቀዋል በሰላም ልጇን እንድትታቀፍ። ጥሩ ጥሩ ምኞቶችንም ተመኝተንላታል። በሰላም ተገላግላ በጤና ሁሉ ነገር በሰላም እንዲያልቅ ነው ምኞታችን። አሁን ደግሞ በስተመጨረሻ ቂቤ እየተቀባች ነው። ቂቤ እንግዲህ ከመወለዳቸው በፊት እናቶች በፋጢማ ቆሜ ባህል ጭንቅላታቸው መራስ አለበት ተብሎ ስለሚታመን ነው። አሁን እንደምታዩት እንግዲህ ቂቤ እየተቀባች ነው እሷ።